አሁን የምንገኝበት ዘመን አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል። 600 ሚሊዮን ችግኝ በአንድ ጀምበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀምበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት ካለንበት ሁኔታ ተሻግሮ የሚቀጥለው ምዕራፍ ለመጨበጥ ያላቸውን እጅግ የተነከረ እምነት እና ኮሚትመንት የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ አመት ክረምት መጨረሻ ድረስ 40 ቢሊዮን ችግኝ ለመትከል ያቀድነው በዚህ አመት ስፔሲፊክሊ ደግሞ 7.5 ቢሊዮን ችግኝ ለመትከል ያቀድነው 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊዮን ያልነው ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊዮን በላይ ችግኝ ኢትዮጵያ ተክላለች። 40 ቢሊዮን ችግኝ ከጅምሩ ዘሩን ሲድሊንጉን ከማዘጋጀት ጀምሮ ጉድጓድ ቆፍሮ ተክሎ ያለውን ፕሮሰስ አንድ ዶላር ብለን ብንወስድ 40 ቢሊዮን ዶላር ለልጆቻችን ኢንቨስት አደረግን፣ ለነገ ኢንቨስት አደረግን። ነገ ለምናያት ኢትዮጵያ አሁን ካለን ችግር አሁን ካለን ቅሪት አሁን ካለን አንጡራ ሀብት ቀንሰን ነገው ስለሚበልጥና ስለሚልቅ 40 ቢሊዮን አኖርን ማለት ነው። ነገን ታሳቢ አድርጎ ኢንቨስት የሚያደርግ የትኛውም ሀገር ኢንቨስት የሚያደርግ የትኛውም ቤተሰብ የትኛውም ትውልድ የትኛውም ዜጋ የተሻለ ብሩህ ነገር ለልጆቹ ያስቀምጣል። ኮሌክቲቭሊ እንደ አንድ ሰው ሳይሆን ተደምረን በተሰባሰበ ኢትዮጵያዊነት ስሜት የሆነ ሀብት ለነገ ኢንቨስት የማድረጉ ልምምድ ከዚህ ቀደም እንብዛም ያልነበረ በመሆኑ አሁን ይህን ጉዳይ ካስቀጠል ነው ለልጆቻችን ምን ሊያመጣ እንደሚችል በቀላሉ መገመት ይቻላል። የግሪን ሌጋሲው ስራ ቦግ ብሎ ለሚል ሳይሆን ባህል የሆነ ሐሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል የሆነ ሲሄድ የምናስበውን በደንብ የለበሰች ለአይን የምታምር የምታጓጓ በቂ ምግብ የምታመርት በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል።